ሀይ፣ ዋሴ ሙልጌታ እባላለሁኝ ከዋስ ዲጂታል ምጣድ ነው። ዛሬ የምነግራችሁ የተለያየ ቢዝነስ ያላችሁ ፒሳ፣ መለዋ፣ የተለያዩ የቂጣ አይነቶች እና በርገር እየሰራችሁ የምትሸጡ ሰዎች የዋስ ዲጂታል ምጣድን ገዝታችሁ እንድትጠቀሙ ነው የምነግራችሁ። ለምን? አንዳንድ ልክ የእናንተ አይነት ቢዝነስ ያላቸው ሰዎች መጥተው ገዝተው በጣም ደስተኛ ናቸው። አንደኛ ኢነርጂ ሴቭ ያደርጋሉ። አሁን ከተማ ውስጥ ያሉ ማሽኖች በርገርና ፒሳ ምናምን ለመስራት የሚያገለግሉት እስከ 3000 እስከ 4500 ዋት ነው የሚወስዱት። ዋስ ዲጂታል ምጣድ ግን 1500 ዋት ነው የሚወስደው። እና ከፈለጋችሁ ደግሞ ፍጥነት ለማድረግ ሁለት ዋስ ዲጂታል መጠቀም ትችላላችሁ። እና ሌላው ደግሞ ፕሮዳክታችሁን ይዛችሁ መጣችሁ ሾውሩም አለን መሞከር ትችላላችሁ፣ ከመግዛታችሁ በፊት ማለት ነው። ስለዚህ አድራሻችን ቦሌ መድኃኔዓለም አዲስ አበባ ነው። ሰላም ሲቲ ሞል 6ኛ ፍሎር ላይ ነው ያለ ነው። አመሰግናለሁ። ታንኪዩ ዋስ።